በመንፈሱ በጸሎት በዝማሬ ውስጥ ከኛ ጋር ያለው ጌታ አሁን ደግሞ ቃሉን ያስተምረናል። ክብር ለጌታ ይሁን። ዳዊት እንደዚህ ይላል፣ ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ ይላል። ጌታ ይባረክ። መጽሐፍ ቅዱስ ሲናገር በዘመን መጨረሻ ላይ ሰዎች ከሚለምዱት ነገር አንዱ ምንድነው የሚለው ቤተክርስቲያን አለመሄድ ነው አይደል? የዕብራውያን ጸሐፊ ይሄ መሰብሰብን መተው በአንዳንዶች ዘንድ ልማድ እንደሆነው በእናንተ ግን እንዳይሆን ብሎ ይናገራል የዕብራውያን ጸሐፊ። እና በተለይ ዘመኑ እየቀረበ ስታየው ግን እሱን እናንተ ምን አትበሉ ይላል፣ አትተው ይላል። እና ይሄ ይለመዳል። ገብቷችኋል? አለመሰብሰብ፣ ፌሎሺፕ አለማድረግ፣ ህብረት አለማድረግ ይለመዳል። እና ጠላትም ያንን ይፈልገዋል። ምክንያቱም መጽሐፍ ቅዱስ ሲናገር ወንድሞች በህብረት ቢቀመጡ መልካም ነው ነው ያማረውና እግዚአብሔር በዛ ምን ብሏል ይላል፣ በረከትንና ህይወትን አዟል ይላል። ስለዚህ ከህብረት ሲያርቃችሁ ከበረከትና ከህይወት ባለፉት 20 ምናምን የቤተክርስቲያን የክርስትና ጉዞ ውስጥ አንድ በቃ ማለት በምንም አይነት ህይወት ውስጥ ነው ቤተክርስቲያን መምጣት እንዳለብኝ አምናለሁ። እና በተለያየ ህይወት ውስጥ መጥቼ ግን ታድሼ በርትቼ ህይወት ተካፍዬ በረከት ተካፍዬ ሲል አይቻል። ኢየሱስ ጌታ አሜን። እና ለብዙዎቻችሁ እንደዚህ እንደሆነ አምናለሁ። ክብር ለጌታ ይሁን። ያ አይደለም ሐሳቤ ዛሬ እንግዲህ ሰበር አሁን ይሄ ነው ወደ ልቤ ስለመጣ ነው የተናገርኩት። ይቅርታ። ዛሬ ማካፈላችሁ ሐሳብ ያለው በመዝሙረ ዳዊት ላይ ነው። ሁላችንም ሄደን መዝሙረ ዳዊት ምዕራፍ 23 ላይ እናውጣና በዛ ሐሳብ ላይ ነው ማካፈላችሁ። ወደዚህ ሐሳብ ከመሄዴ በፊት እንደው ሁላችሁንም አንድ ጥያቄ ብጠይቃችሁ እግዚአብሔር ለእናንተ ማን ነው የምትሉት ብላችሁ አይደል የምትሉት ነገር አላችሁ አይደል? እያንዳንዱ ሰው እግዚአብሔር ለኔ በአባትነት የሚያውቀው ሰው ብዙ ጊዜ እግዚአብሔር አባቴ ነው ይላል አይደል? ከተለያየ ነገር ሲያወጣ እግዚአብሔር ለኔ አይደል ጠባቂ ነው ይላል። ብቻ እግዚአብሔርን በህይወታችን ውስጥ በተገለጠው ነገር አይደል እንጠራዋለን። እግዚአብሔር ለኔ ይሄ ነው እንላለን። ዛሬ ማካፈላችሁ ሐሳብ ደግሞ ዳዊት በዚህ ክፍል ላይ ሁላችን በቃል የምንወጣው የምናውቀው የመጽሐፍ ቅዱስ ክፍል ነው። እግዚአብሔር አንድ ነገር ይለዋል። ምን ይለዋል? እግዚአብሔር እረኛዬ ነው ይለዋል። ዳዊት እግዚአብሔር ላንተ ምንድነው ብትሉት በመዝሙረ ዳዊት ውስጥ እግዚአብሔርን ብዙ ነገር ይለዋል። አምባዬ ይለዋል ዳዊት፣ አለቴ ይለዋል፣ የማምለጫ አለቴ ይለዋል። የማይለው ነገር የለም። ግን ስፔሲፊካሊ በዚህ በመዝሙር 23 ላይ ዳዊት እግዚአብሔርን ለኛ በአንድ መንገድ ያስተዋውቀናል። በምን? እግዚአብሔር እረኛዬ ነው ብሎ። ክብር ለጌታ ይሁን። ዛሬ ስለ እግዚአብሔር እረኝነት ነው ላካፍላችሁ የምፈልገው። ይሄ እረኛ የሚለውን ሐሳብ ከማብራራት በፊት ቃሉን አንድ ላይ ብናነበው ደስ ይለኛል። ቁጥር 1 ጀምሮ እንደዚህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ምን ይሉኛል? ይከተሉኛል። በእግዚአብሔርን ቤት ለዘላለም እኖራለሁ ይላል። ጌታ ይባረክ። እስኪ አጭር እንጸልይ ስለ ቃሉ። እግዚአብሔር አባት ሆይ አንተ መልካም እረኛ ነህ። እዚህ እንኳን ያመጣን እረኝነት ነው። ከተለያየ ከጠላት ሰይፍ ቀስት፣ ከጠላት ፍላጻ፣ ከጠላት ክፉ ሐሳብ፣ ተንኮል፣ ወጥመድ አምልጠን ዛሬ ደግሞ በፊት የመሆን እድል ያገኘነው መልካም እረኛችን ስለሆንክ ነው። እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት ጌታ ሆይ እስከዛሬ ከተረዳነው በላይ እስከዛሬ ከገባን በላይ በሆነም በሚገባን መንገድ ደግሞ በመንፈስህ ማንነትን በዚህ ቃል ውስጥ እንድትገልጥልን በጌታ በኢየሱስ ስም እጸልያለሁ። እያንዳንዳችን ጌታ ሆይ እንደመጣንበት ልብ ሳይሆን
በቃል ውስጥ ባለ እውነት ተሞልተን ተጽናንተን ተበረታተን ጌታ ሆይ አቅጣጫችን እንደ ፈቃድህ ተለውጦ እንድንወጣ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ክብር ሁሉ ለስምህ ይሁን። እኔንና ሕዝብህን ጉባኤውን ሁሉ ላንተ አሳልፈን እንሰጣለን። መንፈስ ቅዱስ ያለ መከልከል በመካከላችን ተመላለስ። ለውስጠኛው ልባችን ተናገረን፣ ለመንፈሳችን ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። እንግዲህ ዳዊት በዚህ ስፍራ ላይ እግዚአብሔርን እንዳልኳችሁ ማን ብሎ ነው የሚገልጠው? እረኛዬ ነው ብሎ ነው የሚገልጠው። የዳዊትን ታሪክ እንደምታውቁት ዳዊት አይደል ወደ ንግስና ከመምጣቱ በፊት ፕሮፌሽኑ ምን ነበር? እረኛ ነበር። ዳዊት ይሄ በድሮ ዘመን እንግዲህ ንግስና አይደል ከአባት ወደ ልጅ የሚተላለፍ ነው። ልክ አሁን እንዳሉት እንኳን የሮያል ፋሚሊስ እንግሊዞች አይደል ከብዙ አመታቶች ውስጥ ምን ያደርጋሉ? ይሄ ንግስና ያስተላልፉ። ስለዚህ ንግስና ከቤተሰብ ወደሚቀጥለው ጀነሬሽን የሚተላለፍ ነገር። የዳዊትን ታሪክ ግን በምናይበት ጊዜ ዳዊት ከነገስታት ዘር ያልሆነ አይደል ማንም ሊያስበው የማይችል ከሱ በፊት እግዚአብሔር በሕዝቡ ጥያቄ ሳኦል የሚባል ንጉስ ለእስራኤል አንግሶ ሳኦል በእግዚአብሔር ሐሳብ ባለመሄዱ ምክንያት እግዚአብሔር አዲስን እቅድ ሲያቅድ በቀጣዩ በእግዚአብሔር እቅድ ውስጥ የእግዚአብሔርን ፈቃድ ለማስፈጸም በጎች እየጠበቀ ያለ ግን ሰማይ ያየው ሰው። ክብር ለጌታ ይሁን። አንዳንዴ ሰዎች አይናቸው ልትገቡ የሆነ አይደል ልታሟሉ የሚገባው አይደል ክራይቴሪያ ነው። ሰዎች ስፍራ ሊሰጧችሁ፣ ሰዎች በሰዎች ፊት ሞገስ ለማግኘት በዓለም የተለያየ ሰዎች ሊያሟሉ የሚገባው ምን አለ? ፎርማሊቲዎች አሉ በቃ ሊቀበሏችሁ። ዳዊት ግን ምንም አይነት ለንግስና የሚያበቃ ማንነት አልነበረውም። ታስታውሱ እንደሆነ ሳሙኤል የሚባለው በዛ ዘመን እንደ ዳኛ እንደ ነብይ እንደ ካህን ያገለግለው የነበረው ሰው እግዚአብሔር እሰይ ወደ ተባለው የዳዊት አባት ቤት በላከው ጊዜ ሊቀባ የነበረው የማንን? የዳዊትን ወንድሞች ነበር። ለምን? እነሱ አትሊስት በሳሙኤል አይን ብቁዎች ነበሩ አይደል? እንደዚህ አይቶ ሰው እሷ ለዚህ ነገር ብቁ ነች የሚለው ነገር ነበር ሰው አይደል? እሱ ለዚህ ነገር ብቁ ነው ወይም ብቁ አይደለም ይላል። ሰው ምን አለው? የራሱ ሚዛን መመዘኛ ይመስላል። ስለዚህ ያ ነብይ ሳሙኤል እንኳን እነ ኤልያ በፊቱ ምን አግኝተው ነበር? ሞገስ አግኝተው ነበር። እግዚአብሔር ጣልቃ ባይገባ ነበር። ስለዚህ እግዚአብሔር ጣልቃ ገብቶ እንዴ ሌላ ልጅ የለህም ወይ ተብሎ ተጠይቆ ተፈልጎ የመጣ ሰው ነው ዳዊት ወደ ንግስና። ስለዚህ ይሄ ዳዊት እረኝነት ምን ማለት እንደሆነ ያውቃል። ጊዜውን በሙሉ የሚያጠፋው ማንም አቴንሽን ሳይሰጠው ምናልባት በገናውን ይዞ እየዘመረ ግን በቃ በሸለቆ ውስጥ ያ የቅርብ ምስራቅ አካባቢ በጣም ተራራ የበዛበት ሸለቆ የበዛበት አስቸጋሪ የተፈጥሮ ጂኦግራፊካል ሁኔታ ያለበት። ስለዚህ በዛ ውስጥ በግን ሲጠብቅ የሚሆን እንደኛ ሀገር እንዳለ የሰፊ ለምለም ሜዳ ምናምን ያለበት ስፍራ አይደለም። ያ አካባቢ በረሃማ የሆነ ግን በዛ አይነት አትሞስፌር ውስጥ ከበጋ የሚውለው ዳዊት እግዚአብሔር ንጉስ ይሆን ዘንድ በሌላ ቋንቋ በዛ ሀገር የሕዝቡ እረኛ ይሆን ዘንድ የጠራው ሰው። ይሄ ንጉስ የሚለውን ቃልና እረኛ የሚለውን ቃል በዛ ባህል ውስጥ እያለዋወጡ ነው የሚጠቀሙት፣ እረኝነትና ንግስናን ማለት ነው። ስለዚህ ይሄ ዳዊት እረኝነት ምን ማለት እንደሆነ የሚገባው ዳዊት በህይወቱ ውስጥ ከእግዚአብሔር ጋር በተጓዘው ጉዞ ውስጥ ያየውን የዳሰሰውን ነገር ነው እዚህ ጋር የሚዘምርልን። ምን ይለናል? እግዚአብሔር እረኛዬ ነው። ጌታ የተባረከ ይሁን። ከዛ እግዚአብሔር እረኛዬ ነው ካለ በኋላ ግን ከእረኛው የሚመነጩ 7 ነገሮችን ይዘረዝራል። የመጀመሪያው ምንድነው የሚለው? የሚያሳጣኝ የለም ብሎ እረኛው እግዚአብሔር የሱ በህይወቱ ለሚያስፈልገው ነገር ሁሉ ምንጩ እንደሆነ ይነግራል። ክብር ለእግዚአብሔር ይሁን።
እግዚአብሔር ምን ነው? እረኛዬ ነው፣ የሚያሳጣኝ የለም ይላል። ጌታ ይባረክ። ስለዚህ በዚህ ክፍል ውስጥ ዳዊት የሚያስተምረን እግዚአብሔር እረኛው የሆነለት ሰው ለጥቅሙ ካልሆነ በቀር የሚያጣው ነገር የለም። አሜን። ምናልባት ፈልገን ያጣነው ነገር ካለ ለጥቅማችን ያጣነው እንጂ እግዚአብሔር የሚያሳጣን ነገር የለም። አሜን። እግዚአብሔር ይሁንላችሁ። ስትጠይቁት ስትጸልዩ 3 መልስ አለ። አዎ ሊሆን ይችላል፣ አይ ሊሆን ይችላል፣ ቆይ ሊሆን ይችላል። ስለዚህ ሁሌ አዎን ብቻ ጠብቀን አይደለም የምንጸልየው በእግዚአብሔር ፊት። አዎን አለው እግዚአብሔር መልስ ውስጥ፣ ኖም አለው ጠብቂም ወይም ጠብቅም አለው። ስለዚህ 3ቱን ነገሮች ኤክስፔክት አድርገን እግዚአብሔር ፊት ስንቀርብ ግን የሚያስፈልገን ከሆነ ግን ዳዊት እንደሚዘምረው እግዚአብሔር አያሳጣንም። ምናልባት እግዚአብሔር ነገርን የሚሰራው በሱ ካላንደር በሱ ጊዜ ውብ አድርጎ ስለሆነ በእኛ ጊዜ ምንሻውን ላናገኘው እንችላለን። የመጠበቅ ሲዝን ብዙ ጊዜ የሚያሳዝን ሲዝን ነው መጠበቅ። ግን ስንጠብቅ እግዚአብሔር ነገሩን እየሰራው ስለሆነ ነው። አሜን። እያሳመረው ስለሆነ ነው። ውብ እስኪሆን እድልና ጊዜ እስኪገናኙ ድረስ እግዚአብሔር ሊያስጠብቀን ይችላል። ሩጫ ለፈጣኖች አይደለም ይላል እግዚአብሔር ቃል። ሰልፍም ለኃያላን አይደለም፣ ግን እድልና ጊዜ ምን ይላቸዋል? ሁሉም ያገናኛቸዋል ይላል። ስለዚህ በእግዚአብሔር ጊዜ ነገሮችን በእጃችን ሊያስገባ ሊያስጠብቀን ይችላል። ግን እንደ መርህ ስናይ እግዚአብሔር እረኛው የሆነለት ሰው አያጣም፣ የሚያሳጣኝም የለም ይላል እግዚአብሔር ቃል። ክብር ለጌታ ይሁን። ቀጥሎ ዳዊት የሚለን ምንድነው? በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል ይላል። ይሄ እረኝነት የሚለው ሐሳብ ውስጥ ፕሮቪዥን ወይም አቅርቦት ወይም ይሄ ከእግዚአብሔር የምንቀበለው ነገር ብቻ ሳይሆን መሪ እንትንም አለ። ይሄ መመራት ምሪት አለ። ዳዊት የሚለን ምንድነው? ወደ ለመለመው መስክ ይመራኛል፣ ወደ እረፍት ውሃ ዘንድ ያሳድረኛል። ስለዚህ ከእረኝነት ጋር አንዱ ስናስብ ምንድነው? እግዚአብሔር ሊድ የሚያደርግ አቅጣጫን የሚያሳይ የሚመራ አምላክ እንደሆነ ሲመራ ደግሞ ወዴት ነው? ወደ ለምለም መስክ፣ ወደ አረፈ ውሃ። በጎች በተፈጥሯቸው ድንጉጦች ናቸው። ይሄ የደፈረሰ ነገር ወይም ይሄ ማለት በቀላሉ የሚደነግጡ ወይም የጠራ ነገር የሚፈልጉ ናቸው። በሁለት መልኩ ልናየው እንችላለን። ማለት ወደ ረጋ ውሃ ነው ይወስደኛል የሚል። ስለዚህ በግ ይሄ ግርግር የሌለበት ሁኔታ ውስጥ መመገብ የሚፈልግ ኔቸር ያለው። ስለዚህ እግዚአብሔር ሲመራኝ የሚለው ዳዊት ወዴት ነው? ወደ ረጋ ውሃ፣ ንጹህ ወደ ሆነ ስፍራ፣ ወደ ለመለመ ስፍራ ምን ይለኛል? ይመራኛል ይላል። ጌታ የተባረከ ይሁን። ስለዚህ እግዚአብሔር በእረኝነት ዳዊት ሲያቀው አንድ የገባውና ለሕዝቡ የሚዘምርልን ለኛ ዛሬ እንኳን ለልባችን የሚናገረን እግዚአብሔር መሪ፣ እውነተኛ መሪ እንደሆነ፣ እግዚአብሔር አቅጣጫን የሚያሳይ እንደሆነ፣ እግዚአብሔር ዳይሬክሽንን ለሕዝቡ የሚያሳይ ሕዝቡ የት መሄድ እንዳለበት የሚያይና የሚወስን ወደዛ ስፍራም እሱ እየመራ የሚያደርስ አምላክ እንደሆነ ከእግዚአብሔር ቃል እንማራለን። ክብር ለጌታ ይሁን። ሶስተኛ ዳዊት የሚለን ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይላል። ይሄ መለሳት የሚለው ሐሳብ ከመንገድ ስንወጣ እግዚአብሔር እየመራን ሳለ፣ ለምሳሌ በጎች እየመራቸው እረኛው ይሄደ አንዳንዴ መውጣት ከሚገባቸው የስፍራ ላይ ወጥተው ወይም ሌላ አጥር ውስጥ ይገባሉ። አጥሩን አልፎ ይሄዳል ማለት ያዩትን የሆነ የለመለመ የሚመስልን ነገር ያለ እረኛቸው ምሪት ሄደው ሊመገቡ ይወጣል። ስለዚህ እረኛው ምን ያደርጋል? ወደ መንገዱ ይመልሳቸዋል።
እንደ ህዝብ እኛ ለእግዚአብሔር ምን ሆነን በጎች ሆነን አይደል? እግዚአብሔር ደግሞ እረኛችን። ሁልጊዜ እግዚአብሔር በመልካሙ መንገድ ላይ ህይወት ባለበት መንገድ ላይ ለምለም በሆነው መንገድ ላይ ይመራናል። ግን አንዳንዴ ወንደርስ እናደርግ ስንወጣ ከመንገዱ ምን ያደርገናል? ወደ መንገዱ ኮሬክት አድርጎ ይመልሰናል። ትራኩን ስንለቅ ወደ ትራኩ ይመልሰናል። ልጅ አሁን ወተሻል፣ በዚህ መንገድ ላይ ያለው ጉዳት ነው፣ ስብራት ነው፣ ሐዘን ነው፣ ስለዚህ ምን በይና ተመለሽ ይላል። በእኛ ላይ ስለተጠራው ስሙ ነፍሳችንን ወደ መንገድ ይመልሳል። ክብር ለጌታ ይሁን። እስራኤል እግዚአብሔር ከግብፅ አውጥቶ ይመራቸው በነበረ ጊዜ አንዳንዴ በጣም ሲያምፁ ይነሳል እግዚአብሔር ሊቀጣቸው እና የእግዚአብሔር ባሪያዎች ምንድን ነበር የሚሉት? እንዴ ከግብፅ አውጥቶ አጠፋቸው እንዳይባል። ለምን ስም በእነሱ ላይ ምን ብሏል? ተጠርቷል። ማርና ወተት ልታፈስ አይደል? የምታፈስ ምድር ሊያወርሳቸው አውጥቷቸው በምድረ በዳ አጠፋቸው እንዳይባል ይላል ብለው ይማልዳሉ ለሕዝቡ። እግዚአብሔር ስለ ስሙ የሚሰራው ነገር አለ። ስሙ እንዳይሰደብ፣ በእኛ ላይ የተጠራው ስሙ እንዳይነቀፍ፣ ከመንገድ ስንወጣ ስለ ስሙ ምን ይለናል የሚለው ዳዊት አይደል? ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ላይ መራኝ። ስለዚህ የእግዚአብሔር እረኝነት ስናስብ ሶስተኛው የምናስበው ምንድነው? ኮሬክሽን አለ። በእረኝነት ውስጥ አይደል መስተካከል አለ፣ መመለስም አለ። የዕብራውያን ጸሐፊ ሲናገር ልጆች ከሆናችሁ ምን ያደርጋችኋል ይላል? እግዚአብሔር ይቀጣችኋል ይላል። ምናልባት አንዱ መመለሻው መንገድ ቅጣትም ሊሆን ይችላል። እግዚአብሔር ኮሬክት ሊያደርገን ይቀጣል። ልጅ ከሆነን ይቀጣል። ግን የሚቀጣን ከእሱ መልካምነት እንድንካፈል፣ አሜን፣ እሱ ያየልን ዴስቲኒ ጋር እንድንደርስ ነው። በስተመጨረሻም ለዘላለም በእርሱ ቤት ውስጥ እንድንኖር። ስለዚህ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይለናል። ቁጥር 4 ላይ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። እጅግ ሐሳብ ደግሞ ይሄ በጣም ኢምፖርታንት ነው። እዚህ ጋር ያለው ሐሳብ ብዙ ጊዜ የእግዚአብሔርን አባትነት፣ የእግዚአብሔርን መሪነት፣ የእግዚአብሔርን ኃያልነት፣ ጽኑነት ስናስብ እግዚአብሔር ሁልጊዜ የሚመራን በከፍታ ነው የሚመስለው ማለት በቃ ሁሌ በድል ሁሌ በከፍታ። ግን ዳዊት የሚለን ምንድነው? በሞት ጥላ መካከል እንኳን ብሄድ ይላል አንተ ከኔ ጋር ነህና ክፉን አልፈራም ብሎ እግዚአብሔር የሚመራን መንገድ ውስጥ ከእግዚአብሔር ጋር እየሄድን የሞት ጥላ በሚመስል ህይወት ውስጥ ልናልፍ እንችላለን። በተለይ ቅድም ባልኳችሁ በዚህ በቅርብ ምስራቅ ባለው አካባቢ ላይ አንድን በግ ወስዳችሁ ለመመገብ የምታልፉባቸው ሸለቋማ መንገዶች አሉ፣ ገደላማ መንገዶች አሉ። ስለዚህ ዳዊት ያንን ፒክቸር እያደረገ ነው እዚህ ጋር የሚዘምርልን። ብርሃን የማታዩበት ሸለቆ የሚመስል ያ በእኛ ህይወት ውስጥ የምናልፈው የተስፋ መቁረጥ ህይወት ሊሆን ይችላል። በተለያየ ሁኔታ ውስጥ ስናልፍ፣ ስንደክም፣ ተስፋ ስንቆርጥ፣ ነገሮች ግራ ሲገቡ፣ እኛ ካሰብነው ውጪ የወጣ ሲመስለን ያ የሞት ጥላ መካከል ግን እግዚአብሔር ከኛ ጋር አሜን። በዛ በሞት ጥላ በሚመስለው ውስጥ እንኳን አንተ ከኔ ጋር ነህ ነው የሚለው። የእግዚአብሔር እረኝነት ይሄ ነው። ጌታ ይባረክ። እንደውም የሌለ በሚመስለን ጊዜ እንደውም ተሸክሞ ሊሆን ይችላል። አሜን። ከጎናችን የሌለ ሲመስለን ምናልባት እኛ አቅቶን እሱ እየሄደ እኛ ትከሻው ላይ አድርጎ ሊሆን ይችላል። ግን ዳዊት ሚለን እዚህ ጋር በሞት ጥላ መካከል እንኳን ብሄድ አንተ ከማን ጋር ነህ? ከኔ ጋር ነህ። ጉዞ ሁሌ ከፍታ ብቻ አይደለም።
ሁሌ ድል ብቻ አይደለም። በፈተና ውስጥ በቻሌንጅ ውስጥ ማለፍ የክርስትና አንዱ አካል ግን ብቻችንን አይደለም የምናልፈው። አንተ ከኔ ጋር ነህ። ከእግዚአብሔር ጋር በሸለቆ ስናልፍ ሞት ጥላ በሚመስለው መንገድ ውስጥ ስናልፍ እግዚአብሔር ከኛ ጋር ነው። በዚህ ዘመን አይ ቲንክ ባላንስ ተደርጎ መነገር ያለበት እውነት ይሄ ነው ብዬ ነው ማለት የክርስትና ጉዞ አልጋ ባልጋ ህይወት ብቻ አይደለም። ጳውሎስ ለተሰሎንቄ ቅዱሳኖች ሲጽፍላቸው ልክ እሱ የሰበከላቸውን ስብከት ሰምተው ፊታቸውን ከጣዖት አምልኮ ወደ ጌታ ባዞሩ ጊዜ ተሰሎንቄ ምዕራፍ 1 ላይ ዳሽ ታነቡ ምንድነው የደረሰባቸው? ልክ በይሁዳ ያሉ ቅዱሳኖች በይሁዳ ካሉት አማኞች መከራ እንደደረሰባቸው ተሰሎንቄ የነበሩትን ቅዱሳኖች በመከራ ውስጥ ያልፉ ነበር። ስለዚህ ጽፍላቸው ምን አላቸው? ለዚህ እንደተመረጠ ታውቃላችሁ ብሎ አንዱ ከተጠራንበት የክርስትና ጥሪ ፓኬጅ ውስጥ መከራም እንዳለ ሲናገር እናያለን። ማለት አሁን የዚህ ዘመን ሰው ምናልባት ይሄ ስተት ትምህርት ሊመስለው ይችላል። ለምን ሁሉ ነገር ሰላም ወደ ሆነበት ችግር ወደ ሌለበት ወደ ምን በለጽግበት እንደተጠራን ስለሆነ የሚነገረው በብዛት ግን መጽሐፍ ቅዱስ ቻሌንጅም እንዳለ መከራም እንዳለው ክርስትና ይናገራል። ግን መከራው ብቻችንን ግን የምናልፍበት አይደለም። በሞት ጥላው መካከልም ማን አለ? እግዚአብሔር አለ። እንደው እንደ ሙሉ ደስታ ቆጠራችሁት ይላቸዋል የተሰሎንቄ ቅዱሳኖች። ስለዚህ ሙሉውን ወንጌል ማመን አለብን። ኢየሱስ ጌታ ነው። አሜን። በእኔና በሞት መካከል ይላል ሌላ ስፍራ ላይ ዳዊት አንድ እርምጃ ቀረ ይላል። እግዚአብሔር በሞት ጥላ መካከል ታልፋላችሁ ነው እንጂ የሚለው እዛ ትኖራላችሁ ግን አይደለም። አሜን። ሲፈቅድም ሊያሳልፈን ወደ እረኛው እኮ በዛ ሸለቆ የሚወስዳቸው በጎቹን ከሸለቆ ባሻገር ለምለም መስክ ስላለ ከሸለቆ ባሻገር የረጋ ውሃ ስላለ ክብር ለጌታ ይሁን። ስለዚህ እግዚአብሔር ሲያሳልፈን እንኳን ሲፈቅድ ይሄ ሜስ ከሚመስለው የህይወታችን ነገር ውስጥ ሜሴጅ ሊያወጣ አሜን። ዋይ ይሄ ነገር ለምንድን ነው የተመሰቃቀለው ሜስ የሆነው ብለን እንጠይቃለን ብዙ ጊዜ። ግን እግዚአብሔር ምናልባት መልእክት እያዘጋጀ ነው ከዛ ነገር ውስጥ አሜን። ለሌሎች በረከት የሚሆንን ነገር ሊያወጣ። ስለዚህ በሞት ጥላ መካከል እንኳን ብሄድ አንተ ከማን ጋር ነህ? ከኔ ጋር ነህ። ስለዚህ ክፉን አልፈራም። ኢየሱስ ጌታ ነው። የእግዚአብሔር እረኝነት ስናልፍ ስናስብ ማጣት የለም አይደል? እግዚአብሔር ኮሬክት ያደርገናል፣ ይመልሰናል። እንደገና ምሪት አለ በእረኝነት ውስጥ። ከእረኛችን ጋር ሆነን ደግሞ በቻሌንጅ ውስጥ ልናልፍ እንችላለን። ግን እግዚአብሔር ለተሻለ ነገር ነው በዛ ውስጥ የሚያሳልፈን። ትዝ ይላችሁ እንደሆነ ጴጥሮስን ምን አለው ጌታ? ሰይጣን እንደ ስንዴ ሊያበጥራችሁ ነበር አለ፣ ስለ እምነት መፈተን። እኔ ግን ስለ አንተ ማለድኩ አለው። ከዛ ግን ምን አለ? በተመለስክ ጊዜ ግን አለ ወንድሞችን በዚህ አጽናና አለ። ይሄ ኤክስፒሪየንስህ ለወንድሞችህ መበርቻ ይሁን። አሜን። ይሄ ያለፍክበት ልምምድ ለወንድሞችህ መበርታት ምክንያት አድርግ። ኢየሱስ ጌታ።
ስለዚህ የመበጠር በሚመስል ህይወት ውስጥ ልናልፍ እንችላለን። በሞት ጥላ በሚመስል መንገድ ውስጥ ልናልፍ እንችላለን። ግን ጌታ ትቶን አይደለም። አሜን። ጌታ እየማለደ፣ ጌታ እየመለሰ፣ ጌታ እየመራ ነው የምናልፍበት። ስለዚህ ውጤቱ በመጨረሻ መልካም ነው። ክብር ለእግዚአብሔር ይሁን። ቀጥሎ በትርህና መርኩዝህ እነርሱ ያጽናኑኛል ይላል። ይሄ በትርህና መርኩዝህ የሚለው ቃል እረኛ በዚህ በምስራቅ በቅርብ ምስራቅ በእስራኤል አካባቢ ባለ ባህል ውስጥ ሁለት ነገር ይዛል፣ በትርና ምርኩዝ ይዛል። ስለዚህ በጎቹ ከመንጋው መካከል ቅድም እንዳልኳችሁ ሲወጡ ወይም ወደ ገደል አካባቢ ሲጠቁ ለህይወታቸው አስጊ ነገር ሲደርስ አይገርፋቸውም። ሆዳቸውን ይነካና በበትሩ ምን ያደርጋቸዋል? ይመልሳቸዋል። ወደ መንጋው ይቀላቅላቸዋል። ለምን? ከመንጋው ከወጡ መሰበር አለ፣ ህይወታቸው አደጋ ላይ ስለሚደርስ በበትሩና በምርኩዙ አንደኛ ለራሱም ይጠቀምበታል፣ እንደገና ደግሞ በጎቹንም ለመመለስ ለማስተካከል ይጠቀምበታል። ስለዚህ እዚህ ጋር ዳዊት ሲናገር ምንድነው የሚለው? በትር አንደኛ ስልጣንንም ያሳያል። ባይዘው ስለዚህ እግዚአብሔር በስልጣኑ ስር በፈቃዱ ስር እንዴት እንደሚመራን እንደሚያኖረን ማየት እንችላለን በዚህ ሐሳብ ውስጥ። ስለዚህ በእግዚአብሔር ምሪት ውስጥ በእግዚአብሔር ስልጣን ውስጥ በእግዚአብሔር ጥበቃ ውስጥ ስናልፍ ምን አለ? መጽናናት አለ። በትርና መርኩዝህ ምን ያደርጉኛል? ያጽናኑኛል። ስለዚህ ከእረኝነት ውስጥ አንዱ የምናገኘው መጽናናት አለ። ክብር ለእግዚአብሔር ነው። አምስተኛ ቁጥር ላይ ደግሞ ዳዊት ምን ይለናል? በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው ይላል። እዚህ ጋር እግዚአብሔርን በሚገርም ስዕል ነው የሚያየው። ማለት የሚስልልን እግዚአብሔርን ጋባዥ አድርጎ ነው የሚያቀርበው ዳዊት። እግዚአብሔር በፊቴ ምን አረክልኝ? ገበታን አዘጋጀህልኝ። ጌታ የተባረከ። እዚህ ጋር ያለው ሆነ አያምርም? ዛሬ ለምን እንዳረጉት አላውቅም፣ ግን ቸርቾቹ ልክ እንደዚህ ያማረ እግዚአብሔር ማለት ኢቭን በመጨረሻው ዘመን ላይ እንኳን የበጉ ሰርግ የሚባል ገበታ እንዳለ መጽሐፍ ቅዱስ ይነግራል። ክብር ለጌታ ይሁን። ሁላችን የተጠራንበት ሰርግ አለ አይደል? ኢየሱስ ሙሽራ፣ ቤተክርስቲያን ሙሽሪት ሆና ሁሉ በአንድ ከእግዚአብሔር ጋር ማለት ጌታ ራሱ ሲናገር ምን አለ? ከዚህ በኋላ ከእናንተ ጋር እንደዚህ አይነት ምግብ አልበላም አለ አይደል? የመጨረሻው ምሽት ራት ላይ ከደቀ መዛሙርቱ ጋር። ስለዚህ ያንን እያሰበ ነው። አንድ ግን ራት አለ። ጌታ ይባረክ። እግዚአብሔር ለሕዝቡ ሁሉ ያዘጋጀው ገበታ አለ። በክርስቶስ የሆኑ ልብሳቸውን ያጠቡ የሰርጉን ልብስ የለበሱ የሚታደሙበት። ዳዊት እዚህ ጋር ሲስለው እግዚአብሔር እንደዛ ነው። በፊቴ ምን አረክልኝ? ገበታ አዘጋጀልኝ። ጋባዤ ነህ አንተ። ጌታ ይባረክ። የሚያስፈልገኝን ነገር ፕሮቫይድ የምታደርገኝ አንተ ይለዋል እግዚአብሔር። እና እንዳልኳችሁ በእስራኤላውያን ባህል ውስጥ ግብዣ አዘጋጅተው አንድ ሰው ሲጠሩት ሰውየው ወደ ቤት ሲገባ ዘይት የማፍሰስ ባህል አላቸው። በሰውየው ራስ ላይ ዘይት ያፈስበታል፣ የጋባዡ ሰው ማለት ነው፣ ወደ ቤት ከመግባቱ በፊት። ስለዚህ ዳዊት ግብዣን አዘጋጅተልኛል፣ ግብዣ ብቻ ሳይሆን እንደገና ደግሞ ጠላቶቼም እያዩ ራሴን ደግሞ ምን ትላለህ? በዘይትህ ቀባ ይላል። ክብር ለጌታ ይሁን። እኔና እናንተ ያው ጠላት እንዳለን አይደል? ከተጠራንበት ጀምሮ ጠላት አለ። ሰይጣን ጠላታችን ነው። ኦልዌይስ የኛን መጉደል ከእግዚአብሔር ሐሳብ
always መጽሐፍ ቅዱስ እንደሚነግረው ቀዳዳ ይፈልጋል በህይወታችን ከእግዚአብሔር ሐሳብ ሊለየን ሊያደክመን ተስፋ ሊያስቆርጠን ከመንገድ ሊያወጣን ከመንጋው ሊለየናል የሚወጣውን ፈልጎ እንደሚያገሳ አንበሳ ምን ይላል ዙሪያችሁን ይዞራል ይላል እረኛችን ማይተኛ ማያንቀላፋ ነው አሜን ሁሌ ከኛ ጋር ሆኖ ይጠብቀናል ፕሮቫይድ ያደርገናል የሚያስፈልገንን ይሰጠናል ከመንገድ ስንወጣ ይመልሰናል እንደገና ይሄ ክፋት በእኛ ላይ የሚያቀደው ጠላት እያየ ደግሞ ሁሌ በመንፈሱ ያረሰርሰናል ዘይት የመንፈስ ቅዱስ ምሳሌ ነው ክብር ለጌታ ይሁን ስለዚህ በመንፈሱ በራሳችን ላይ ያደረገ ጸጋን ያካፈለን እግዚአብሔር በቤት ውስጥ እንድናገለግለው ያደርገናል ስለዚህ ይሄ ገበታን አዘጋጀን የሚለው እግዚአብሔር ለኛ የሚያዘጋጅ መንፈሳዊ ምግብንም ሪፕሬዘንት ያደርጋል መንፈሳዊ ምግብን በቤቱ እየመገበ በመንፈሱ ያረሰረሰን እግዚአብሔር እንዴት እንደሚመራን በዚህ ውስጥ መማር እንችላለን ክብር ለጌታ ይሁን በመጨረሻ ምን ይላል ያው ቸርነትህና ምህረትህ በህይወቴ ዘመን ሁሉ ይከተሉኛል በእግዚአብሔር ቤት ለዘላለም እኖራለሁ ይላል እንግዲህ ሌላው እግዚአብሔር እረኛችን ሆኖ ሲመራን በህይወታችን በእግዚአብሔር ፊት ለዘላለም ለመሆን ዋስትናችን የእግዚአብሔር ቸርነትና ምህረት አሜን ስለዚህ እግዚአብሔር እረኛ ሆኖ የሚመራው ህዝብ የእግዚአብሔር ቸርነት የሚለው መልካምነት goodness የእግዚአብሔር በጎነት ቸርነት ማለት ያለ ዋጋ ከእግዚአብሔር የምናገኘው ነገር ማለት ይሄ የሚከፈለን ነገር አይደለም ለስራችን ወይም ለድካማችን የሚሰጠን አይደለም እግዚአብሔር ቸር ስለሆነ ከበጎነቱ ከመልካምነቱ በራሱ ፈቃድ የሚሰጠን ነገር ቸርነት ነው ስለዚህ ዳዊት ቸርነትህና ምህረትህ ምን ያደርጉኛል በህይወት ዘመኔ ሁሉ ይከተሉኛል በአንተ ቤት ለዘላለም እኖራለሁ ብሎ ሴኪዩርድ እንደሆነ የዘላለም ፍጻሜው ነው የሚነግረን ጌታ ይባረክ ስለዚህ እግዚአብሔር እረኛው የሆነለት ሰው በነገው ውስጥ ያለው ነገር ዋስትና ያለው ጌታ ይባረክ የተረጋገጠ ነው የነገ ዴስቲኒያችን ከምን ከምህረቱና ከቸርነቱ የተነሳ አንድ ማርክ ገብርኤል የሚባል ከእስልምና ወደ ጌታ የመጣ ሰው አለ አሁን አሜሪካ ውስጥ ነው የሚኖረው ግን ግብፃዊ ነው ኦሪጂናሊ በግብፅ ውስጥ ነው ወደ ጌታ የመጣው እና አንድ መሐመድና ኢየሱስ የሚል የጻፈው መጽሐፍ አለና እዛ መጽሐፍ ላይ ሲናገር ወደ ክርስቶስ እንድመጣ ካረገኝና በፍቅሩ እንድሸነፍ ካረገኝ ነገር አንዱ ምንድነው ይላል እንግዲህ ከ4 አመቱ ጀምሮ ይሄ የእስልምና መጽሐፍ ያነበበ ሰው ነው እዛ ውስጥ አንድም ቦታ ላይ የዘላለም ህይወትን በተመለከተ ዋስትና ይላችሁ ይላል የትኛውንም ነገር አርጋችሁ የተለያየ ህጎችን ፈጽማችሁ ምናልባት መንግስተ ሰማይ ልትገቡ የምትችሉት ፈጣሪ አላህ ከፈቀደ ነው የሚለው የነሱ መጽሐፍ ስለዚህ ዘመናችሁ ሙሉ ምንም ነገር ብታረጉ የደህንነት ዋስትና የላችሁ መጽሐፍ ቅዱስ ግን ዋስትናን ይሰጣል አሜን ለክርስቶስ እንድሸነፍ ካረገኝ አንዱ ነገር ይሄ ነው የሚለው ማርክ ገብርኤል አምኑት ጂሰስ ኤንድ መሐመድ የሚል እንግሊዘኛ አለ በጀርመንኛ አለ የተጻፈ የህይወት ምስክርነቱን ነው ዛሬ የጻፈው ሰው አንድ ለክርስቶስ ህይወት እንድሰጥ ካረገኝ አንዱ የዘላለም ዋስትና በክርስቶስ ውስጥ በማግኘት ነው ይላል ይሄ ሰው በሬዲዮ ላይ ቀርቦ
የተለያየ ጥያቄ ያላቸው ሰዎች የመንፈሳዊ በሱ በነበረበት እምነት መልስ የሚሰጥ ሰው ነው። ከ4 ዓመቱ ጀምሮ በቃሉ ጥቅስ የሸመደደ ሰው ነው። አለ የሚባለው ትልቅ ዩኒቨርሲቲ ውስጥ ግብጽ ውስጥ አስተማሪ ነበር የሃይማኖት። አሁን ግን ኢየሱስን ይሰብካል። ምንድነው በክርስትና ውስጥ ያለው ብትሉኝ ይሄ አሁን ዳዊት የሚለው ምህረትና ቸርነትህ በህይወት ዘመኔ ሁሉ ይከተሉኛል በአንተም ቤት ለዘላለም እኖራለሁ። ዳዊት እርግጠኛ ነው የሱ ዘላለማዊ ህይወት ሴኪዩርድ እንደሆነ ዋስትና ያለው እንደሆነ የተረጋገጠ እንደሆነ ያውቃል ዳዊት። አዲስ ኪዳን የሚነግረን ይሄ ነው። ወልድ ያለው ህይወት አለው። አሁን አይደል በክርስቶስ የሆነ ሰው አሁን አዲስ ፍጥረት። እዚህ ጋር ቆመን ዘላለማችን በክርስቶስ እንደተዋጀ እርግጠኞች ነን። ስለዚህ ብዙ ሰዎች እርግጠኛ እንኳን ሳይሆኑ ምናልባት ከሞት በኋላ አላህ ነው የሚወስነው ብለው ነው የሚከተሉት። የቱንም ነገር ሲያደርጉ እርግጠኛ ሆነው አይደለም። ስለዚህ ምህረትና ቸርነቱ ግን የኛ ዋስትናችን ነው። ለዘላለም በቤትህ እኖራለሁ። ክብር ለእግዚአብሔር ይሁን። እስኪ ምህረትና ቸርነት በሉ በህይወቴ ዘመን ሁሉ ይከተሉኛል በአንተም ቤት ለዘላለም እኖራለሁ። ምህረትና ቸርነትህ በህይወቴ ዘመን ሁሉ ይከተሉኛል በአንተም ቤት ለዘላለም እኖራለሁ። ክብር ለእግዚአብሔር ይሁን። እስኪ በጌታ ፊት እንጸልያለን በቀረን ጥቂት ጊዜ። እግዚአብሔር ለኛ መልካም እረኛ ነው። አሜን። እግዚአብሔር የሕዝቡ መልካም እረኛ ነው። እኛ የማስተማሪያ በጎቹ ነን። በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ራሱን ሲናገር ያለው ምንድነው? መልካም የበጎች እረኛ እኔ ነኝ አለ። አሜን። መልካም የበጎች እረኛ እኔ ነኝ አለ ኢየሱስ። በጎቼ ድምፄን ይሰማሉ ይከተሉኝማል። ዛሬ እግዚአብሔር በቃሉ የሚያስታውሰን ይሄንን ነው። እኔ መልካም እረኛሽ ነኝ። አሜን። እኔ መልካም እረኛ ነኝ። ነገህን በተመለከተ አትስጋ። እኔ መልካም እረኛ ነኝ። አደርሳለሁ ወደ ፍጻሜ፣ አደርሳለሁኝ ወደ መልካም ስፍራ፣ አደርሳለሁኝ። ሃሌሉያ ነው እግዚአብሔር በቃሉ የሚለው። መልካም እረኛ እኔ ነኝ። ስለ ነገ ወገኖቼ እንዳንታወቅ፣ ስለ ነገ እንዳንጨነቅ፣ ለነገ ክፋቱ ይበቃዋል ብለን በራኛችን ላይ እንድናልፍ ዛሬ እግዚአብሔር በቃሉ ይመክረናል። አይኑ ብዙ አላብራራውም፣ ብዙ ነገር ውስጥ አልገባውም። ግን በቃ ይሄ እግዚአብሔር እረኛዬ ነው የሚለውን ይዘን ከወጣን የጊዜው መልእክት እሱ ነው ዛሬ። አሜን። እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። እረኛ ይጠብቃል፣ እረኛ ይጋርዳል፣ እረኛ ያቀናል፣ እረኛ ይመግባል። ሃሌሉያ ይመግባል ኢየሱስ። ወገኖች እረኛ ያላት በግ አትቅበዘበዝም፣ አትቅበዘበዝም። በሞት ጥላ በሚመስለው መካከል እንኳን እረኛችን ከኛ ጋር ነው። የእግዚአብሔር ቃል ሲናገር አይደል በለቅሶ ሸለቆ በወሰነው ስፍራ
የሕግ መምህር ይላል። በዚያ በረከትን ያዘጋጃል። ለቅሶ በሚመስል ሸለቆ ውስጥ እኮ ነው። ይሄ የለም ያ የለም ብለን በእኛ እይታ እንደጎደለ በምናየው ሸለቆ ውስጥ እረኛችን እግዚአብሔር የሕግ መምህር የሆነው እግዚአብሔር በረከትን ያዘጋጃል፣ መልካም ነገርን ያዘጋጃል፣ በጎነትን ያዘጋጃል። ሃሌሉያ። ዛሬ እግዚአብሔር ሆይ እንጸልያለን በቃል ውስጥ ባለው እውነት ነፍሳችን እንድታርፍ፣ ነፍሳችን ተዘልላ እንድትቀመጥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከሕዝብ ላይ የትኛውም አይነት ጌታ ሆይ ኮንፊውዥን፣ ተስፋ መቁረጥ፣ ግራ መጋባት፣ አለማረፍ በኢየሱስ ስም በረኝነት እንዲወገድ፣ በመንፈስ እንዲነሳ፣ ልባችን ካንተ በሚመነጭ ዕረፍት እንድትሞላ በጌታ በኢየሱስ ስም እንጸልያለን። ሪካዶላ ሴፕራቼሌ ማቶስ ሬክላ ባጋዲራ ለቦስ አንዶራባያ ጌታ ሆይ የሚያሳጣኝ የለም ብለን ዛሬ እንድንወጣ እግዚአብሔር መሪዬ ነው፣ እግዚአብሔር ጋባሼ ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር የዘላለም ዴስቲኒ ነው፣ ርስቴ ነው። ጌታ ሆይ ጠላት በተለያየ ሁኔታ ለሚዋጋት ነፍስ ረፍት እንዲሆን ጸልያለሁ። ረፍት እንዲሆን ጸልያለሁ። ጠላት ወደ ማይንድ ላይ የተለያየን ሐሳብ እየወረወረ ረፍት ለነሳት ነፍስ አሁን ጌታ ሆይ ካንተ በሚወጣ ረፍት እንድትሞላ እኔ በኢየሱስ ስም ጸልያለሁ። ረፍት እንዲሆን ላላረፈች ነፍስ ጸልያለሁ በጌታ በኢየሱስ ስም። ጌታ ሆይ እግዚአብሔር እረኛዬ ነው፣ እግዚአብሔር የሚያስብልኝ ነው፣ እግዚአብሔር ጠባቂ ነው ብላ ነፍስ ሁሉ አርፋ እንዲወጣ ከዚህ ሰዓት ጀምሮ ነው ጸልያለሁ በጌታ በኢየሱስ ስም። ማንም ሰው እንደመጣ እንዳይመለስ ጸልያለሁ። የኔ ጌታ መጽናናት ካንተ የሚወጣው እንዲያገኝ ጸልያለሁ። ለነፍስ መጽናናት እንዲሆን፣ መበርታት እንዲሆን፣ መመለስ እንዲሆን፣ መታደስ እንዲሆን በጌታ በኢየሱስ ስም ጸልያለሁ። ነፍሴን መለሳት፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ላይ መራኝ እንደሚል ቃልህ ጌታ ሆይ ግራ ገብቷት በተለያየ ሁኔታ ውስጥ ለምትቅበዘበዝ ነፍስ አሁን መመለስ ይሆን በጌታ በኢየሱስ ስም። ወደ ትክክለኛው መስመር መግባት ይሆን ማክላዶራ ባጋሻንዶራ ባያ በናዝሬቱ ጌታ በኢየሱስ ስም። እረኛችን ሆይ ነፍሴን መለሳት የሚለው ቃል ሪስቶር አረጋት ነው የሚለው እንግሊዘኛው። አደሳት ይላል። ጌታ ይባረክ። አደሳት፣ ነፍሴን ሪስቶር አረጋት፣ ወደ ነበረችበት ፖዚሽን መለሳት፣ ወደ ነበረችበት ወደ ትክክለኛው ስፍራ መለሳት። ማክራባ በጌታ በኢየሱስ ስም ሪስቶሬሽን ይሁን አሁን፣ ሪስቶሬሽን ይሁን አሁን በኢየሱስ ስም። መታደስ ይሁን፣ በመንፈስ መታደስ ይሁን በጌታ በኢየሱስ ስም። መታደስ ይሁን በጌታ በኢየሱስ ስም። መታደስ ይሁን። እስኪ ጌታን እንደዚህ እንለዋለን። እንደ በግ አንተን ብቻ እረኛዬ እንድከተል እርዳኝ በሉት። ይኸውላችሁ የተጠራ ነው በጎች ልንሆን ነው። ለዚህ ነው ኢየሱስ በጎቼ ድምፄን ይሰማሉ ያለው። በግ ደግሞ ያለ እረኛ ዋስትና የላትም። ያለ እረኛ ፍጻሜዋ ጋር መድረስ አትችልም። ያለ እረኛ ወገኖቼ በራስህ ማስተዋል አትደገፍ ነው የሚለው እግዚአብሔር ቃል። ያለ እግዚአብሔር ምሪት፣ ያለ እግዚአብሔር ጥበቃ፣ ያለ እግዚአብሔር ፕሮቪዥን ወገኖቼ ለኛ አይሆንልንም።
ስለዚህ ዛሬ ጌታ ሆይ እንደ በግ እረኛዬን አንተን እንድሰማህ እንድከተልህ ወዳየህልኝ መልካም ስፍራ እንድደርስ በዚህ ሰዓት ልቤን ወደ ፈቃድ አቀናለሁ ብሉት። አቀናለሁ ወደ ሐሳብ ወደ ምክርህ መንፈስ ቅዱስ በቃልህ በድምፅህ ምራኝ፣ በበትርህ ምራኝ፣ በምርኩዝህ ደግፈኝ በሉት ጌታ። እግዚአብሔር እረኛችን ነው። ክርክር ወደሌለበት ወዳልደፈረሰ ንጹህ ውሃ ይመራናል። ወዳልደፈረሰ ንጹህ ውሃ ይመራናል። ለነፍሳችን ለሕይወታችን ወደሚስማማ ስፍራ ይመራናል። እረኛችን ሆይ ተባረክ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለምለም መስክ በዕረፍት ውኃ ዘንድ ያኖረኛል ሳምነው ዘላለም። በሞት ጥላ ብሄድም እንኳን ክፉ አልፈራም፣ ከኔ ጋር ነው። የታመንኩት የተደገፍኩት እርሱ ታማኝ ነው ለዘላለም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለምለም መስክ በዕረፍት ውኃ ዘንድ ያኖረኛል ታምኖ ዘላለም። በሞት ጥላ ብሄድም እንኳን ክፉ አልፈራም፣ ከኔ ጋር ነው። የታመንኩት የተደገፍኩት እርሱ ታማኝ ነው ለዘላለም። የታመንኩት የተደገፍኩት እርሱ ታማኝ ነው ለዘላለም። እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለምለም መስክ በዕረፍት ውኃ ዘንድ ይመራኛል ታምኖ ዘላለም። በሞት ጥላ ብሄድም እንኳን ክፉ አልፈራም፣ ከኔ ጋር ነው። የታመንኩት የተደገፍኩት እርሱ ታማኝ ነው ለዘላለም። የታመንኩት የተደገፍኩት ጌታ ታማኝ ነው ለዘላለም። ክብር ስጡት ለጌታ። እስኪ መልካም እረኛ ነው። ሃሌሉያ። እግዚአብሔር እረኛችን ነው። በእርሱ ተደግፈን ነገን እንግጠመው። አሜን። በእረኛችን ታምነን ወደ ነገ እንግባ። በዘመናችን ሁሉ ዋስትናችን የእግዚአብሔር እረኝነት ነው። የእግዚአብሔር ምሪት ነው። የእግዚአብሔር ጥበቃ ነው። ስለዚህ ወገኖቼ ወደዚህ ወደ እረኛችን ጥላ ውስጥ ገብተን በእርሱ ሐሳብና በእርሱ ፈቃድ እንድንጓዝ ዛሬ እግዚአብሔር በቃሉ ይናገረናል። ደግሞም ሁሉን የሚያዘጋጅልን እግዚአብሔር ነው። ገበታችንን የሚያዘጋጅ እርሱ ነው። ጽዋችንን የሚያትረፈርፍ እሱ ነው። ነፍሳችንን የሚመልሳት እሱ ነው። ስለዚህ ወገኖቼ በእግዚአብሔር እረኝነት ውስጥ እነዚህ 7 የሆኑ በረከቶችን እንደምናገኝ ገብቶን ጌታን እንከተለው። አንደኛው ባጭሩ በሌላ ሐሳብ ነው የምነግራችሁ፣ ብልጽግና ነው። ሁለተኛው እረፍት ነው። ሶስተኛ መንፈሳዊ ምግብ፣ አራተኛ መጽናናት፣ አምስተኛ ቅባት፣ ስድስተኛ ምሕረትና ቸርነት፣ ሰባተኛ ዘላለማዊ ደስታ ወይም በእግዚአብሔር ቤት የመኖር ዋስትና በእግዚአብሔር እረኝነት ውስጥ አለ። ክብር ለጌታ ይሁን። እግዚአብሔር ይባርክ።